ባሳለፍነው ሬን ክፍል አምስት ላይ ሳይመን እና ፋይ በቻሉት መጠን ሁሉ ለራስመስ መድኃኒት እየሰሩለት ነው። የራስመስ ሰውነት ውስጥ ያለ ቫይረስ ግን ተቀን በቀን በጣም እየጨመረ ነው። እነሱም ይህም በማየታቸው በጣም ተደናግጠዋል። በሌላ በኩል እስታን አንድ መልእክት ልኮላቸው ነበረ። እሱም በ24 ሰዓት ራስመስን ካላመጡለት እያንዳንዷን እንደሚገላቸው ነግሯቸዋል። በዚህም እነ ማርቲን በጣም ተደናግጠዋል። በሌላ በኩል እነ ማርቲን አሳልፈው ሊሰጡት እንደሆነ ያወቀው ራስመስ ከሳራ ጋር ይጠፋሉ። ጫካ ውስጥም በጣም ከተጓዙ በኋላ በስተመጨረሻ በነ ሳይመን ተይዘዋል። በሌላ በኩል ፓትሪክ ከዴኒስ ቦርሳ ውስጥ በጣም ብዙ ቪዲዮዎችን ከፍቶ ተመልክቷል። ያየውንም ማመን አቅቶት ለማርቲን አሳይቶት ነበረ። ከማርቲን ጋም ተያይዘው ወደዛ ቦታ ለመሄድ ወስነዋል። ውስጣቸው የተቀበረውን የአፖሎን ድርጅት እቃ ከውስጣቸው ለማስወጣት ያላቸው አማራጭ ይሄ ነበረ። ፓትሪክ እና ማርቲንም ቪዲዮ ላይ የተመለከቱትን ቦታ ሊፈልጉ ሲነሱ ክፍል አምስት ተጠናቋል። ክቡራን አድማጮቻችን ዛሬ ሬን ክፍል ስድስትን ይዘንላችሁ መጥተናል። ከተመቻችሁ ቪዲዮ ላይክ፣ ቻናሉ ሰብስክራይብ እያደረጋችሁ የደውል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር እነ ሳይመን እና መላ ቡድኑ ራስመስ እና ሳራን ስላገኙ በደስታ ወደ ላብራቶሪያቸው እየተመለሱ ያሳየናል። እነሱም ላብራቶሪ ውስጥ ከገቡ በኋላ ድጋሚ ለራስመስ መድኃኒት መስራት ጀምረዋል። ራስመስም ወደ ክፍሉ ተወስዶ በር ተቀርቅሮበታል። በተመሳሳይ ሳራም ወደ ክፍሏ ተወስዳለች። ራስመስ በዚህ ሰዓት የድሮ ማንነቱ እየመጣበት ከእንቅልፉ ይበጠብጠዋል። በነጋታው ጠዋት ላይም ሳይመን ወደ እሱ ክፍል ትመጣለች። እሷም ቁጭ ብለው ማውራት ይጀምራሉ። ራስመስ በዚህ ሰዓት ከዚህ በኋላ ወደፊቱ መወሰን የሚፈልገው እሱ እንደሆነ ይነግራታል። ሳይመንም ይህን ስትሰማ ሳቀችበት። እያደግክ ነው ማለት ነው ብላ ሳራናት ሀሳብህን ያስቀየረች ስትል ራስመስን ትነግረዋለች። ራስመስም ወዲያው በእሱ አባባል ይስቃል። እሱም በተራው ማርቲን ደህና ነው እንዴ ብሎ ትንሽ ይፎግራታል። ተሳስቀውም ሳይመን ክፍሉን ለቃው ትወጣለች። ወዲያውኑ ወደ ሊጋ ሄዳ ይቅርታ ጠየቀቻት። ስለ ዋሻዎቹና ለሁሉም ነገር ይቅርታ ብላ ሊን ተማጸነቻት። ሊም ወዲያው አንቺ ማተኮር ያለብሽ ራስመስ ላይ ነው ብላ ይቅርታ አደረገችላት። በሌላ በኩል ፓትሪክና ማርቲን ከቡድኑ ተለይተው ቪዲዮ ላይ የተመለከቱትን ቦታ ፍለጋ እየሄዱ ነው። የአፖሎን ድርጅት በምግብ መልክ ያስገባባቸውን መሳሪያ ማውጣት የሚችሉበት መንገድ ያ ብቻ ነበረ። እነሱም መንገዳቸውን እየተጓዙ ነው። በሌላ በኩል ላብራቶሪ ውስጥ ለራስመስ መድኃኒት ስትሰራለት የነበረችው ፋይ በስተመጨረሻም አስደሳች ዜና ተመለከተች። እሱም የራስመስ ሰውነት ውስጥ የተሰራጨ የነበረው ቫይረስ መጠኑን አወቀችው። ወዲያውኑም ሳይመንን ጠርታ አስደሳች ዜናውን ነገረቻት። ከዚህ በኋላ ለራስመስ መድኃኒት የመስራቱ ነገር እንደሚቀላቸውም ተነጋገሩ። ሳይመንም ይህን ስትሰማ በጣም ደስ አላት። በሌላ በኩል ራስመስ ወደ ሳራ ክፍል ያቀናል። እሷ ጋር ቁጭ ብሎም እንደሚወዳትና አብሯት እንደሚሆን ነገራት። ቫይረሱ ከተሻለውም አብሯት እንደሚኖር ይነግራታል። ሳራም ይህን ስትሰማ በጣም ተደሰተች። እነ ሳይመንም መድኃኒቱን እየሰሩለት እንዳለ ሁሉንም ነገር ለሳራ ነገራት። ሳራም የሰማችው ነገር በጣም አስደስቷት እጁን ልትይዘው ስትል ራስመስ ደንግጦ ከስራው ይነሳል። ቫይረሱ እንዳይገባባት የቻለውን ሁሉ እየጣረ ነው። ለዛ ነበር እሷንም ያስደነገጣት። በጉዞ ላይ የነበሩት ፓትሪክና ማርቲንም በጣም ብዙ ወታደሮችን ተመለከቱ። ወታደሮቹንም ተደብቀው የሚሆነውን መጠባበቅ ይጀምራሉ። ወታደሮቹ በጣም ብዙ ሴቶችን ይዘው እየሄዱ ነው። ሴቶቹና ወታደሮቹን በአንድ አቅራቢያ ተሰብስበው ይቆማሉ። ወዲያው እስታን የተሰኘው ሰው ቆሞ ማውራት ጀመረ። እሱም ራስመስን ካገኙት መድኃኒት እንደሚሰራላቸው ለህዝቡ ነገራቸው። ሴቶቹንና ወታደሮቹም ስለ ራስመስ መረጃ ያለው ሰው ካለ አሁን ይለቀቃል ብሎ ይነግራቸዋል። ፓትሪክና ማርቲንም ይሄን በድብቅ ሰምተው መንገድ ቀይረው መጓዝ ይጀምራሉ። በመንገዳቸው ላይም አንድ በጣም በቫይረሱ የተጠቃን ጫካ ተመለከቱ። በጫካ ውስጥ መሄድ ስለማይችሉ ሌላ መንገድ ቀይረው በሌላ መንገድ ለመሄድ ወሰኑ። በሌላ በኩል ጂን ለፍቅረኛው ሊያ አንድ ድብቅ ቤት ሰርቶ ያሳያታል። ቤቱም በዲም ላይቶችና በፎቶዎች ሞልቶ ስለነበረ ለእነሱ በጣም አሪፍ ትውስታ ነበረው። ሊያም ይህን ስትመለከት በጣም ተደሰተች። በሌላ በኩል ራስመስ ሰውነት ውስጥ ያለው ቫይረስ በጣም ሰላሙን እየነሳው ነው። የማይሆን ድምጽ እየፈጠረበትም ድሮ ህጻንነቱ እየመጣበት ተቸገረ። ወዲያውም ተናዶ ወደዛ ላብራቶሪ ውስጥ ይገባል። ላብራቶሪ ውስጥም ሳይመን እና ፋይ ይሄ ያድነዋል ብለው አንድ የሆነ የግምት መድኃኒት አስቀምጠዋል። ራስመስም ወዲያው ራሱን ሊወጋው ወሰነ። በዛው ፍጥነት ግን ሳይመን መታ አስቆመችው። እንደምንም አረጋግታም ወደ ክፍሉ እንዲሄድ ነገረችው። ሰላሙን ያጣው ራስመስ ግን ከደቂቃዎች በኋላ ተመልሶ መጣ። ሳይመንም ላብራቶሪ ውስጥ ስላልነበረች መድኃኒቱን ወደ መርፌ ውስጥ መጨመር ይጀምራል። ፈጠን ብሎ መድኃኒቱን አንገቱ ላይ ወጋው። በጣም በሚያሳዝን ሁኔታም ራስመስ እዛው ክፍል ውስጥ ይወድቃል። በሌላ በኩል ፓትሪክ እና ማርቲን ጫካ ውስጥ አንድ ነጭ ፎቅን ይመለከታሉ። ምንድን ነው ብለውም ወደ ፎቁ ተጠግተው ወደ ውስጥ መግባት ይጀምራሉ። ወደ ውስጥ እየዘለቁ ሲገቡ የአፖሎን ድርጅት ላብራቶሪ እንደሆነ አወቁ። አንድ ድምፅም ስለሰሙ ወደዛ ድምፅ የሰሙበት ክፍል ይሄዳሉ። በዚህ ሰዓት ግን በጣም በሚያሳዝን ሁኔታ አንድ ሰው አልጋ ላይ ተኝቷል። ግማሽ አካሉ በቫይረሱ እንደጠቆረም ተመለከቱ። በጣም ተደናግጠውም ሰውየውን ያዩታል። ወዲያውኑም አንድ ዶክተር እዛ ክፍል ገብቶ ሰውየውን መርፌ ለመውጋት ተዘጋጀ። በዚህ ሰዓት ፓትሪክ የታማሚው እጅ ላይ አንድ ንቅሳት
ተመለከተ። ንቅሳቱም ያኔ ፓትሪክ ያገኘው የምድር ቤቱ ላይ ያለው ንቅሳት ጋር አንድ ነው። ፓትሪክ ባየው ነገር በጣም ተደናግጧል። ዶክተሩም ወዲያው ያንን መርፌ ታማሚውን ለመውጋት መዘጋጀት ይጀምራል። ማርቲንም በዚህ ሰዓት ሊያስቆመው ሞከረ። ዶክተሩ ግን ዞር ብሎ እንኳን አልተመለከታቸውም። ወዲያውኑ መርፌውን ወቅቶ መርፌው ለመስራት 1 ደቂቃ ከ53 ሰከንድ እንዳለው ነገራቸው። እነ ማርቲን በሰሙት ነገር በጣም ተደናገጡ። በሩም ከውስጥ ተዘግቶባቸው ነበረ። በሩን ለመክፈት በሽጉጥና ባለው እቃ ሁሉ ሞከሩት። በሩ ግን የሚከፈት አይነት አልነበረም። ዶክተሩንም አንጠልጥለው በሩን ለትንሽ ከፍተው ይወጣሉ። እነሱ እንደወጡም ያ ውስጥ የነበረው ታማሚ ወዲያው ፈነዳ። ፓትሪክም ዶክተሩ ላይ ሽጉጡን ደቅኖ ምን እያደረገ እንደነበረ ጠየቀው። ዶክተሩም ግን እስከዛሬ ለቫይረሱ መድኃኒት ሊሰራ እየጣረ እንደነበር ነገራቸው። ምንም ሊሳካለት እንዳልቻለም ያስረዳቸዋል። በስተመጨረሻም እንደውም ግደሉኝ ሲል ማርቲንን ተማጸነው። ፓትሪክና ማርቲንም ባዩት ነገር በጣም ተደናግጠው መሮጥ ጀመሩ። ማርቲንም ለፓትሪክ እንዲህ ሲል ነገረው፣ ተመልሰን ወደ እነ ሳይመን ሁሉንም ነገር ብንነግራቸው ጥሩ ነው ብሎ ይነግረዋል። እነሱም እንደዛ ለማድረግ ተስማሙ። በሌላ በኩል ሳይመንና ፋይ ስለ ራስመስ እየተነጋገሩ ነው። ፋይም ወዲያው ለራስመስ ከዚህ በኋላ መድኃኒቱ እሱ ላይ የሚሰራ አይመስለኝም፣ ሰውነቱ በጣም ጠንካራ ሆኗል ብላ ለሳይመን ነገረቻት። ሳይመንም ወዲያው አንድ ሰርጀሪ ሊሰሩለት ተነጋገሩ። ሳይመንም ወዲያው ምግብ ውስጥ አንድ የእንቅልፍ መድኃኒት ከታ ሰጠችው። ራስመስም ተመግቦት ወዲያውኑ እንቅልፍ ይዘዋል። እነሱም ይህን አጋጣሚ ተጠቅመው ላብራቶሪ ውስጥ አስገብተው አሰሩት። እነሱም የሰሩትን መድኃኒት ራስመስን ለመውጋት ይሞክራሉ። በዚህ ፍጥነት ግን ራስመስ ከተኛበት ይነቃል። እንደምንም እየታገለም ገመዱን ፈቶ ቫይረሱን ከሰውነት ውስጥ መቆጣጠር አቅቶት ማሰራጨት ጀመረ። ቫይረሱም በዚህ ሰዓት ወደ ሳይመን ይሄድ ጀመረ። ይሄን የተመለከተችው ሳይመን በጣም ተደናገጠች። ሊያም ወዲያው ወደ ላብራቶሪው ክፍል ገብታ ቫይረሱ ፊት ለፊት ቆማ ሳይመንን አዳነቻት። ቫይረሱም ወዲያው የሊያ ሰውነት ውስጥ ይገባል። ከኋላ ሳይመን ወዲያው ፈጠን ብላ ራስመስን ወቅታ ወዛው አስተኛችው። በቫይረሱ ምክንያት ሊያ እዛው ነበር የሞተችው። ሳይመንና ጂንም ይሄን ማመን አቅታቸው አለቀሱ። በሌላ በኩል ወደ ላብራቶሪው እየተመለሱ የነበሩት ፓትሪክና ማርቲን ጫካ ውስጥ በጣም እየሮጡ ነው። ፓትሪክም ወዲያው አንሸራቶት ይወድቃል። ማርቲንም ወዲያው ጓደኛውን አግዞት ጉዟቸውን ይቀጥላሉ። በዚህ ሰዓት ግን በጣም በሚያሳዝን ሁኔታ አንድ ድሮን ከላይ እየተከተለቻቸው ነበረ። ድሮኑንም ተከትለው በጣም ብዙ ወታደሮች እነ ማርቲንን ከበቧቸው። በሌላ በኩል ፋይና ሳይመን ወደ ራስመስ ክፍል ያቀናሉ። ራስመስም በዚህ ሰዓት ሊያ ምን ሆነች ብሎ ይጠይቃቸዋል። ሳይመንም ሊያ እንደሞተች ነገረችው። ራስመስ ይህን ሲሰማ በጣም ተበሳጨ። እነሱንም ገፍትሯቸው ውጭ ወጥቶ ማልቀስ ይጀምራል። በተመሳሳይም የፍቅረኛውን ሊያን ሞት ማመን ያቃተው ጂን መቃብሯ ላይ ቁጭ ብሎ እያለቀሰ ነው። በሌላ በኩል በጠላት ተይዘው የነበሩት ፓትሪክና ማርቲን ወደ እስታን ጋር ይቀርባሉ። እስታንም ወዲያው ራስመስ የት እንዳለ ይጠይቃቸዋል። እነሱም ምንም እንደማያውቁ ነገሩት። እሱም እንዲህ ሲል ይነግራቸው ጀመረ። እኔ ራስመስ የምፈልገው መድኃኒት ለመስራት አይደለም። መድኃኒት መስራት መቼም የማይቻል ነገር ሆኗል። እኔ የምፈልገው እሱ ቫይረሱን ተቋቁሞ እንደኖረው ሌሎች ሰዎች እንዲቋቋሙ ማድረግ ብቻ ነው ብሎ ለነ ማርቲን ይነግራቸዋል። ወዲያውኑም እነ ማርቲን እንዲገደሉ ኪራን አዟት ይወጣል። ኪራም እነ ማርቲንን ልትገላቸው ወደ ጫካ ውስጥ ይዛቸው ትገባለች። ጫካ ውስጥም ትገልናለች ብለው ሲጠብቁ የነበሩት ፓትሪክና ማርቲን ኪራ ለቀቀቻቸው። እሷም ራስመስን ይዘውላት እንዲመጡ አዘዘቻቸው። ከራስመስ መድኃኒት መስራት ነው የምፈልገው ብላም ትነግራቸዋለች። የአፖሎን ድርጅትም ጠላቷ እንደሆነ እስታንንም በጣም እንደምጠላው ነገረቻቸው። ወዲያው ኪራ በትውስታ ወደኋላ ትሄዳለች። ከእናቷ ጋር ጫካ ውስጥ ከጠላቶች ስር እየሮጡ ነበር። ጠላቶቹም የአፖሎን ድርጅት ወታደር ነበሩ። ኪራም ከእናቷ ጋር እንደማጣመልጥ ሲገባት እናቷ አንድ ሽጉጥ ከኪሷ ውስጥ ታወጣለች። እሱንም ኪራ እንድትይዝ ካደረገችው በኋላ ራሷ ላይ ተኩሳ እዛው ራሷን አጠፋች። ኪራም በእናቷ ሞት በጣም እያዘነች ጠላቶቹ ወስዷት ይዟት ሄዱ። ለራስመስ መድኃኒት ለመስራት ተስፋ ያልቆረጠችው ፋይም ደሙን ወስዳ ትመረምር ጀመረ። በዚህኛው ሰዓት ግን ደሙ ፖዘቲቭ እንደሆነና ምንም ቫይረስ እንደሌለበት አወቀች። በጣም እየተደሰተችም ሳይመንን አቀፈቻት። ሳይመን የሰማችውን ማመን አቅቷት ፋይን አቀፈቻት። በሌላ በኩል መቃብሯ ላይ ቁጭ ብሎ ሲያለቅስ የነበረው ጂን ሁለት ሴቶች ሽጉጥ ይዘው ይመጡበታል። ሴቶቹም የአፖሎን ድርጅት የላካቸው ሲሆን ራስመስን ይዘውለት እንዲመጡ ታዘዋል። እነሱም ራስመስ የት እንዳለ ይጠይቁታል። በዚህ ሰዓት ጂን ራስመስ ሊያን ስለገደለበት ሊበቀለው ወሰነ። የት እንዳለም ለሴቶቹ ነገራቸው። በሌላ በኩል ራስመስና ሳራ ደስ የሚል ጊዜ እያሳለፉ ነው። ወዲያው ሴቶቹ መጥተው ራስመስና ሳራን ከዛ አካባቢ ወስዷቸው መሄድ ይጀምራሉ። ሳይመን ራስመስን ብትፈልገው ታጠዋለች። ወዲያውኑም ሳይመን ወደ ጂን ጋር በመሄድ ራስመስን አይተከዋል እንዴ ብላ ትጠይቋለች። ጂንም ወዲያው ራስመስን ሁለት ሴቶች ይዘውት እንደሄዱ ነገራት። ሳይመንም ተደናግጣ ሴቶቹን መፈለግ ትጀምራለች። ሳይመንም ወደ ፋይ ጋር በመሄድ እነ ራስመስ እንደጠፉ ነግራት ይፈልጓቸው ጀመረ። ወዲያውኑም ሴቶቹ እነ ራስመስ ላይ ሽጉጥ ደቅነው ሊወጡ ደርሰዋል። ራስመስ በዚህ ሰዓት ቫይረሱ ከሰውነት ውስጥ እንደሚወጣ ነገር ማስመሰል ይጀምራል። ሴቶቹ ባዩት ነገር ተደናግጠው ከምንሞት ብለው ራስመስን ትተውት ይሄዳሉ። ሳይመንና ፋይ
ወዲያው እዛ አካባቢ ላይ ይደርሳሉ። ሴቶቹም እነራስመስ ምንም እንዳላደረጓቸው ሲመለከቱ በጣም ተደሰቱ። በሌላ በኩል ፋይ ሳይመንን እንዲህ ብላ ትነግራት ጀመረ። አሁን በጣም ብዙ ጠላቶች የት እንዳለን አውቀዋል። ስለዚህ ነገ በጠዋት ወደ ሌላ አካባቢ መሸሽ እንዳለባቸው ለሳይመን ትነግራታለች። ሳይመንም ወዲያው ወደ ሰማይ ስትመለከት በጣም ብዙ ድሮኖችን ተመለከተች። ከድሮኑ ሸሽተውም ወደ ውስጥ ይገባሉ። በሌላ በኩል ፓትሪክ እና ማርቲን ወደዛ ላብራቶሪ አጭር መንገድ ኪራ አሳየቻቸው። እሷም ከማርቲን ጋር ወደ ውስጥ ለመግባት ተነጋገሩ። ፓትሪክን ግን ሽጉጥ ይዘክ እዚህ ጠብቀን ብለውት ወደ ውስጥ ጥለውት ይገባሉ። እነሱም ወደ ውስጥ ገብተው እየተጓዙ ሳለ በላብራቶሪ ካሜራ ጂን ይመለከታቸዋል። እንዲቆሙም ካስጠነቀቃቸው በኋላ ሁሉንም ነገር ለማርቲን ነገረው። ራስመስ ፍቅረኛውን ሊያንም እንደገደለበት ይነግረዋል። አንተ ትተህን ባቴን ኖሮ አንሞትም ነበር ብሎ ሙሉ ጥፋቱን ማርቲን ላይ ያላከከው። ማርቲን በሰማው ነገር በጣም ተደናገጠ። ወዲያውኑም ራስመስን ይዛችሁልኝ ካልመጣችሁ አላርሙን አጮኸውና ጆሮአችሁ እንዲፈነዳ አድርጌ እዚህ ጎላችኋለሁ ብሎ ለነ ማርቲን ነገራቸው። ኪራ ይህን ስሰማ በጣም ተደናገጠ። ለማርቲንም ጂን ያለበት ክፍል ዋና መቆጣጠሪያ ክፍል እንደሆነ ነገረችው። የፈለገውን ነገር ማድረግ ይችላል ብላም ትነግረዋለች። ማርቲንም ወዲያው ራስመስን ፍለጋ ወደዛ ላብራቶሪ ውስጥ መግባት ይጀምራል። በሌላ በኩል እነ ሳይመን ድሮኑ እንዳያያቸው አንድ የሆነ ልብስ ነገር ፋይት ትሰጣቸዋለች። እሱንም ይዘው በሩን ከፍተው ሊወጡ ሲሉ ማርቲን ይመጣባቸዋል። ማርቲንን የተመለከተችው ሳይመንም በጣም ተደስታ ሄዳ ታቅፈዋለች። እነሱም እንዲከተሉት ነግሯቸው ወደ እነ ኪራ ተመለሱ። ራስመስን የተመለከተው ጂንም ንዴቱን መቆጣጠር አቃተው። ወዲያውኑም አላርሙን አጮሆ ጆሯቸው እንዲፈነዳ አደረጋቸው። ኪራም ወዲያው ሽጉጡን አውጥታ የአላርሙን ስፒከር ለመስበር ሞከረች፣ ግን የአላርሙ ድምጽ ምንም ሊቀንስላቸው አልቻለም። በዚህ ሰዓት ጂን የጥፋተኝነት ስሜት ይሰማዋል። እነሱም እየሮጡ እንደምንም ከዛ ክፍል ለመሸሽ ሞከሩ። በዚህ ሰዓት ጂን ሊያ እንደመጣችበት ነገር ካሜራ ውስጥ ተመለከተ። እሱንም አጥፍቶ እንዲከተላቸው ታዘዋለች። ሊም ወዲያው አላርሙን አጥፍቶት በሩን ከፍቶት ይወጣል። እነ ሳይመን በሌላ በኩል በጣም እየሮጡ ነው። በጣም ብዙ ወታደሮችን መጥተው ከኋላ እነሱ ማባረር ጀምረዋል። ኪራም ወዲያው ሽጉጧን አውጥታ መተኳኮስ ይጀምራሉ። በዚህ ሰዓት ጥቂት ወታደሮችን ገደለች። በጣም ብዙ ወታደሮች ግን እያባረሯቸው ነበረ። እነ ኪራም ዞረው ሲመለከቱ ሳራ ተመታ መሬት ላይ ወድቃለች። ራስመስ ባየው ነገር በጣም ተደናገጠ። ሳራንም ማቅፏት እንደማትሞት እየነገራት ያጽናናት ጀመረ። በዚህ ሰዓት ግን ሳራ እንዲስማት ራስመስን ተማጸነችው። ራስመስም ሳራን ይስማታል። በዚህ ሰዓት ሳራ እዛው የራስመስ እጅ ላይ ትሞታለች። ራስመስ በነገሩ በጣም ተበሳጭቶ ድጋሚ ቫይረሱ ሰውነት ውስጥ መሰራጨት ይጀምራል። ቫይረሱ እንደወጣለት የምታውቀው ሳይመንም በጣም ተደናገጠች። ራስመስም ቫይረሱን በጣም እያሰራጨው ወደ ወታደሮቹ መጠጋት ይጀምራል። ተራ በተራም የመጡበትን ወታደሮች ሁሉ መጨረስ ጀመረ። ሳይመን ልታስቆመው ብትሞክርም ራስመስ ምንም ሊሰማት አልቻለም። የመጡትን ወታደሮች ሁሉ አንድ በአንድ ጨረሳቸው። እሱም ወጥቶ ሊሄድ ሲል ሳይመን መታ አስቆመችው። እንዳይሄድና ወደ ውስጥ እንዲገባም ትነግረዋለች። ራስመስ ግን ምንም ሊሰማት አልቻለም። ሳይመንም ወዲያው ሽጉጧን ይዛ እሱ ላይ አነጣጠረችበት። ራስመስም በነገሩ በጣም ተናዶ ቫይረሱን ከሰውነት ውስጥ ማውጣት ይጀምራል። እሱም ቫይረሱን እያሰራጨ ወደ ሳይመን ይጠጋ ጀመረ። በዚህ ሰዓት ማርቲን ከኋላው ይመጣል። በጣም የተበሳጨው ራስመስም ወደ ማርቲን ዞሮ ማርቲን ላይ ቫይረሱን ሊያሰራጭበት ይወስናል። በዚህ ፍጥነት ግን በጣም በሚያሳዝን ሁኔታ ሳይመን ሽጉጡን ራስመስ ላይ ተኮሰችበት። ሽጉጡ ግን ራስመስም ምንም ሊጎዳው አልቻለም። ወዲያው ሰውነቱ ደግሞ ራሱ መጠገን ይጀምራል። ራስመስም ወዲያው እነ ሳይመንን ትቶ ወደ ውጪ ይወጣል። ወዲያው ስታን መጥቶ ፊት ለፊት ይገናኛሉ። በስተመጨረሻ ሞታለች ተብላ የታሰበችው ሳራ እንደ ራስመስ ሆና ነቅታለች። ቫይረሱ ሰውነቷ ውስጥ ድጋሚ ህይወትን ሰጥቷታል። አንዳንድ ሰዎች እንደ ራስመስ ሆነው መኖር ይችላሉ። አንዳንድ ሰዎች ግን ቫይረሱን መቋቋም ስለማይችሉ ወዲያው ይሞታሉ። ፊልሙም ወዲያው ቫይረሱ መድኃኒት እንደሌለውና እንደ ራስመስ አይነቶቹ ብቻ መዳን እንደሚችሉ እያሳየን ይጠናቀቃል። ክቡራን አድማጮቻችን ሬን የተሰኘው ተከታታይ ፊልም ያያችሁትን ይመስል ነበረ። ከተመቻችሁ ቪዲዮን ላይክ፣ ቻናሉ ሰብስክራይብ እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ይሁኑን። ለፊልሙ ያላችሁን ሀሳብ አስተያየት በኮመንት ስፍራ ላይ አስቀምጡልን። በቀጣይ ሌላ ተከታታይ ፊልም ይዘንላችሁ ምንመለስ ይሆናል። እስከዛው ቸር ሰንብቱልን።